ሰላም እንዴት ናችሁ የዩቲዩብ ቤተሰቦች? ቤዛ ሰለሞን እባላለሁኝ። ያው እንደሚታወቀው በዚህ ቻናል ላይ የተለያዩ ምግቦችና እንደዚሁም ለጤና ተስማሚ የሆኑ ምግቦችን እንደማበስል ይታወቃል። ዛሬ ይዤላችሁ የቀረብኩትኝ በቤታችን ውስጥ በቀላሉ እንዴት ቺዝ ማዘጋጀት እንደምንችል ነው። የሚያስፈልጉንም ይሄንን ቺዝ ለማዘጋጀት 2 ሊትር ፓስቸራይዝ ያልሆነ ወተት እና 4 የሾርባ ማንኪያ አቺቶ ይሆናሉ ወይ 5 የሾርባ ማንኪያ 5 እና 4 የሚሆነው እንደ ወተት ጥራታችሁ ይወሰናል። እኔ ግን የምጠቀመው 4 የሾርባ ማንኪያ ነው። ወደ አሰራሩ ከመግባታችን በፊት ቻናሌን ሰብስክራይብ እንደዚሁ የደወል ምልክቷን በመጫን የምለቃቸውን አዳዲስ ቪዲዮዎች በፍጥነት ያገኙ። አሁን ወደ አሰራሩ እንገባለን። በመጀመሪያ የምናደርገው ወተታችንን በትንሽዬ እሳት እናማስላለን ማለት ነው። ሳናቆም እሳት አናበዛ፣ አነስ ባለ እሳት ወተታችንን እናማስላለን። በእርግጠኝነት ይሄን ቪዲዮ ካያችሁ በኋላ ቺዝ ወጣችሁ የምትገዙ አይመስለኝም። በቤታችሁ ውስጥ በቀላሉ እንደዚሁም ጣዕሙ በጣም ጥሩ የሆነ ከገበያ ከመንገዛው የተሻለ የቺዝ አይነት እንደምታመርቱ ተስፋ አደርጋለሁኝ። የኔን ታዩታላችሁ። ይሄን ፓስቸራይዝድ ያልሆነ ወተት ደግሞ በአካባቢያችሁ ሊገኝ ይችላል። በሱ ብታረጉት ነው እንጂ የሚወጣው ፓስቸራይዝድ የሆነ ወተት ባትሞክሩት ጥሩ ነው፣ አይወጣም። ይሄንንም ላሳውቃችሁ ፈልጋለሁ። ያው ጥናቶች እንደሚያሳዩት ቺዝ ከ8000 ዓመት በፊት ወይ ደግሞ እንደ በግ፣ ፍየልና ላም የመሳሰሉ እንስሳቶች እንደ ቤት እንስሳትነት መወሰድ ከጀመሩበት ጊዜ ሰዎች ቺዝን መፍጠር የጀመሩ እንደሆነ ጥናቶች ያሳያሉ። ቺዝም የተፈጠረው በሚገርም ሁኔታ ወተትን ለማቆየት ተብሎ በሚደረገው ጥረትና ሙከራ ነበረ። ይህም የመጀመሪያውን ቺዝ የፈጠሩበት መንገድ ጨው በማድረግ ወይ ደግሞ ወተቱ እንዳይበላሽ ብዙ ጊዜ በማስቀመጥ ሲሆን ይህም የበፊቱን ቺዝ ወይ ደግሞ በዛ ጊዜ የነበረውን ቺዝ ጨዋማ እንዲሆን አድርጎታል። በበፊት ጊዜ የሚመገቡት እጅግ ጨዋማ የነበረ ቺዝ ነበረ። መጀመሪያ ማግኘት ተብሎ የሚታሰቡት ሀገራቶች መካከለኛው ኤዥያ፣ ሚድል ኢስት፣ ዩሮፕ እንዲሁም ሳሃራን እና ኢጂፕት ናቸው። የወተታችንን ሙቀት ቼክ እያደረግን ብናማስል ጥሩ ነው። ምክንያቱም ብዙ እንትን ማለት የለበትም፣ መሞቅ ወይ ደግሞ መፍላት የለበትም። ልክ እጃችንን ማስገባት በማይችልበት ሙቀት ላይ ሲሆን አቺቷችንን መጀመር ስለምንጀምር ወተታችንን በምናሞቅበት ሰዓት በእጃችን ቼክ እያደረግን ቢሆን ጥሩ ነው። በዚህ በቺዝ ምርት በጣም ጥንታዊ የሆነችው ሀገር ሮም ናት። ማለትም ሮም የአየር ሁኔታዋ ብዙ ሙቀታማ ያልሆነ ስለነበረ እንዲሁም ወይ ደግሞ የቅዝቃዜ ወቅት ስለነበራት እዛ የሚሰሩ ወይ ደግሞ የሚመረቱ ቺዞች ከጨዋማነት ወይ ደግሞ ከጨው የጸዱ ነበሩና ለብዙ ሀገራቶች ታከፋፍል ነበረ። እንዲሁም የሷ ወይ ደግሞ የሮም ቺዝ ለባለጸጎች በጊዜው ለነበሩ ነገስታቶች የሚቀርብ የቺዝ አይነት ነበረ። እንዲሁም በጥንት ጊዜ የሮም ቺዝ በጣም ተወዳጅና ተፈላጊ የቺዝ አይነት ነበረ። እንዲሁም በቅርብ በ2018 በተደረገው የአርኮሎጂስት የቁፋሮ ጥናት ላይ በግብጽ በዚሁ በእኛ በአህጉራችን በአፍሪካ ላይ ማለት ነው በግብጽ 3200 ዓመት የሞላው የቺዝ ስቶር ወይ ደግሞ ማጠራቀሚያ ከነቺዙ እንዳገኙ መረጃዎች ይገልጻሉ። ቺዝ በጣም ጥንታዊ የሆነ ነው። እኛም ደግሞ በተለያዩ ምግባችን ላይ እንመገባቸዋለን። ለምሳሌ በፒዛ፣ በበርገር እንደዚህ በተለያዩ በስናኮች በጣም ብዙ ምግቦች በቺዝ ይሰራሉ። እንዲሁም በጣም ብዙ አይነት የቺዝ አዘገጃጀትና የሚዘጋጅባቸው የእንስሳቶች የወተት ተዋጽኦ የሚለይና እንዲሁም ብዙ አይነት የቺዝ አይነቶች እንዳሉ ይታወቃል። በዓለማችን ላይ ውዱ የሆነው ቺዝ ከአህያ ወተት የሚዘጋጀው ቺዝ ነው። እሳቱን ቼክ እናደርጋለን። ገና ነው። ያው ቅድም ለመጥቀስ እንደሞከርኩት በዓለማችን ላይ ውድ የተባለው ቺዝ ከአህያ የሚዘጋጅ ነው።
ይህም ፑሌ ይባላል። ይህም ቺዝ በፓውንድ 576 የሚሸጥ የቺዝ አይነት ነው። ይህ ቺዝ እንደነገርኳችሁ ከአህያ ነው የሚዘጋጀው። ውድም ነው ማለትም 1 ኪሎ ግራም $576 በጣም ብዙ ነው። ያው እኛ ሀገር ከአህያ ምንም አይነት ሸክሟን ብቻ ነው የተዋስለው። ነገር ግን የአህያ ወተት 60 እጥፍ የቫይታሚን ሲ ከሌሎች ከምናገኛቸው የምንመገባቸው ምግብ ውስጥ 60 እጥፍ ያህል የቫይታሚን ሲ ክምችት ያለው የወተት አይነት ነው። እንደዚሁም ከሌሎች ከምናገኛቸው የወተት ተዋጽኦች ለምሳሌ ከፍየል፣ ከላም፣ ከተለያዩ ከምናገኛቸው የወተት አይነቶች ውስጥ 60 እጥፍ ያህል በቫይታሚን ሲ የበለጸገ ነው። እንደዚሁም 1 ኪሎ ግራሙን ለመስራት 25 ሊትር ወተት የሚፈጅ ስለሆነ ነው ውድም የሆነው። ማለትም 1 ኪሎ ግራም ቺዝ ለማዘጋጀት 25 ሊትር ወተት ነው የአህያ ወተት ነው የሚፈጅብን ማለት ነው። ይህም ፑሌን ውድ እንዲሆን አድርጎታል። ከሌሎች ቺዝ ወይ ደግሞ ከሌሎች እንስሳቶች ከሚዘጋጁ ቺዞች ውስጥ ውድ እንዲሆን አድርጎታል ማለት ነው። ቼክ እናደርጋለን። እሳቱን ገና ነው፣ መሀሉ ላይ ነው። እሺ ቼክ የምናደርገው በዓለማችን ላይ ሁለተኛው ውዱ ቺዝ ደግሞ የእንግሊዝ ቺዝ ነው። ይሄም ብሉ ቺዝ በመባል ይታወቃል። ይህም ቺዝ የሚዘጋጀው ከተለያዩ ፍሩቶች ነው። ለመጥቀስ ቢያህል ከሎሚ፣ ከዝንጅብልና ከተለያዩ ፍሩቶች የሚዘጋጅ የቺዝ አይነት ነው። ስሙም ብሉ ቺዝ ይባላል። ዋጋው $420 ነው በኪሎ። በሶስተኛነት ደግሞ የሚታወቀው ቼዳር ቺዝ ነው። ቼዳር ቺዝ ለሳንድዊች እንደዚሁም ለተለያዩ ከቢራና ከዋይኖች ጋር ከምንወስዳቸው የምግብ አይነቶች ጋር ቢሰራ ምርጥ ጣዕም ያለው የቺዝ አይነት ነው። ይሄም በ1861 ላይ የተዘጋጀ ሲሆን ከዛ በኋላ መዘጋጀት የጀመረ የቺዝ አይነት ነው። ዋጋው $200 ነው። ቼዳር ቺዝ ይባላል። ለመማማር ያህል እስከ 5 ያሉትን ልጥቀስ ብዬ ነው። እስቲ ትንሽ ሞቅ ብሏል፣ እየሞቀ ነው። በአራተኛነት ደረጃ ደግሞ የተቀመጠው ቢቶ ነው። $150 ያህል ያወጣል። ይህም በቻይና የሚዘጋጅ ወይ ደግሞ በቻይና ውዱ የቺዝ አይነት ነው። ከ1997 ጀምሮ በቻይና መጠቀም እንደተጀመሩ ጥናቶች ያሳያሉ። በአምስተኛነት ደግሞ ኦልድ ፎርድ የሚባል ቺዝ ነው። $50 ያህል ያወጣል። ይህም ቺዝ የሚዘጋጀው ከፍየል ወተት ነው እና እንዲሁም ጨዋማና በጣም የወተት ወይ ደግሞ የቅቤነት ጣዕም እንዳለው ይታወቃል። ይህም ቺዝ ለመጥቀስ እንደሞከርኩት $50 ያህል ነው የሚያወጣው። ይህንን ይመስላሉ። ከ1 እስከ 5 ያሉ ዓለማችን ላይ ውዱ ቺዞች ይህን ይመስላሉ። ያው ለመማማር ያህል ነው ቺዝ እየሰራው ስለሆነ ስለ ቺዝ መረጃ ልስጥ በማለት ነው። ትንሽ እኔ ከዚህ በፊት አዘጋጅቼዋለሁ። በጣም ጣዕሙ ከምገዛው ቺዝ በጣም የተለየ ነው። በጣም ይህ ነው የማይባል ልዩነት ነው ያለው። በእርግጠኝነት ከዚህ ቪዲዮ በኋላ ወይ ደግሞ እንደዚህም ቤታችሁ የምታዘጋጁ ሰዎች በጣም አውቃችሁበታል። ግን ከዚህ ቪዲዮ በኋላ እንደምታዘጋጁ ከዚህ በፊት ያላዘጋጃችሁ ሰዎች በጣም ባለሙሉ ተስፋ ነኝ። በተለይ አንዴ ካዘጋጃችሁ በኋላና ጣዕሙን ካገኛችሁት በኋላ በእርግጠኝነት ከሱፐር ማርኬት ከሚገዛው ይህን እንደምትመርጡ ባለሙሉ ተስፋ ነኝ።
በጣም እጃችሁን ለማስገባት ሲያቀታችሁ ነው አቼቶን የምታረጉት። አቼቴን ማድረግ እንዲመቸኝ በእንደዚህ አይነት እቃ ውስጥ ገለበጥኩትኝ ማድረግ እንዲመቸኝ ነው፣ ሌላ ነገር የለውም። እዛ አረግበትና ማማሰል እንቀጥላለሁ። ልክ አቼቶን ስታረጉ ማማሰል እንደ ጓጓላ ነገሮች ወይ ደግሞ እንደ አይብ ፍርክስክስ ያሉ ነገሮች ይመጣሉ። ማማሰል አለማቋረጥ ማማሰልን ወተቴ በጣም ቆንጆ ነው ማለት ነው። ምክንያቱም አቼቶ ድጋሚ ሊያስፈልገው ነው። ስለዚህ አቼቶዬን ይዤ እመጣለሁ። እሳቴን እስከዛ ቀነስ አድርጋለሁ። ስለዚህ አሁን አቼቶዬን ይዤ እመጥቻለሁ። አንድ ማንኪያ ያህል ጨምሬበታለሁ ማለት ነው። የእናንተም እንደ መጓጎል ነገር ይወጣል ወይ ደግሞ ስታማስሉት ይታያቸዋል። እንደዚህ ጫን እያለን አንድ ላይ እናረጋቸዋለን። አሁን ጫን እያደረግን ጥግ ላይ መውሰድ ነው። እሳታችንን እንቀንሳለን ወይ እናጠፋዋለን። ብታጠፉትም አሁን ችግር የለውም። ይሄ ነው እንግዲህ ቺዝ አይችት ከዛ እንደዚህ ረገጥ ካረግነው በኋላ ይሄ የወጣውን ውሃ በሌላ እቃ አድርገን እንጠቀምበታለን። በእንደዚህ አይነት እቃ ውስጥ አድርገን ውሃውን የተወሰነውን ማለት ነው ቺዙን እናወጣዋለን። ቺዙን እንደዚህ እናደርገውና በዚህ አይነት እቃ ውስጥ እናደርገዋለን። ይሄንን እናነሳለን። ከዛ እዚህ ውስጥ እቃ ውስጥ እናጫውተዋለን ማለት ነው። ረገጥ ነገር ከዛ እጃችንን ታጥበን በእጃችን እንገባበታለን ወይ ደግሞ በእጃችን ትንሽ እንደዚች ደበልበል ነገር የክብ ቅርጽ እንዲይዝ ነገር እናደርገዋለን። ነገር ለ5 ለ6 ደቂቃ ያህል ሙቅ ውሃ ውስጥ እናደርገውና ከዛ ቀዝቃዛ ውሃ ውስጥ ነው የምናደርገው። ቢገኝ በረዶ ያለው ካልተገኘ ደግሞ ኖርማል ቀዝቃዛ ውሃ ውስጥ ማድረግ ነው። ዚፕሎክ አለ። ዚፕሎካችን ውስጥ አለበለዛ ደግሞ ክዳን ባለው እቃ በላስቲክ ሸፍነን ፍሪጃችን ውስጥ እናደርገዋለን። ይሄንን ይመስላል ቺዙ። በጣም ቀላልና በቤታችን ውስጥ በቀላሉ መንገድ ማዘጋጀት የምንችለው የቺዝ አይነት ነው። እናንተም በቤታችሁ እንድትሞክሩት እጋብዛችኋለሁ። በእንደዚህ አይነት ፕላስቲክ ውስጥ አድርጌ ፍሪጅ ውስጥ አስገባዋለሁ ማለት ነው። እናንተም በቤታችሁ ሞክሩት። አመሰግናለሁ። የዛሬው ይሄንን ይመስላል። ቻው